Adega 911. ችግርን ያረቀልን እንጀራ ፍለጋ በረሃ ወጥተው ይቀሩ ወገኖቻችንን እንፈልግ እንዴት? Adega 911. እርሶ የጠፋቦትን ዘመድ ወገን ሙሉ መረጃ በአደጋ 911 ድረገጽ ላይ ያስፍሩ። በተለያየ ሀገር የምትገኙ እናንተ ሀገር ሰዎች በድረገጻችን ላይ የሚገኙ የጠፉ ሰዎችን በማየት በአካባቢያችሁ ካሉ ወይም ስለ እነሱ ያላችሁን ማንኛውም መረጃ በዚሁ ገጽ ላይ ያስቀምጡልን። የሰዎቹ የመረጃ ደህንነት ተጠብቆ ካሉበት ችግር ወጥተው ከቤተሰብ እንዲገናኙ በጋራ እንጥራለን። አደጋ 911 ከከንፈር መጠጥ የዘለለ አንዳች ነገር እናድርግ።